شنيا بماربوتات إتيو برايم ماما مدراوي جنات كاراو شندرارو تاكاو شلقوشي لبني ماريكال أتكورو لايشي إثيوبيا ماما إثيوبيا ماما إثيوبيا ماما إثيوبيا ماما
كجاكنا لبا قرط اللي هودي كجاكنا لبا قرط اللي هودي قرط اللي هودي بس عمال ليسان منافق فودد كبينا وزوطير مجانك الدولة سنبجا كهونا موددي كجاكنا لبا قرط اللي هودي كجاكنا لبا قرط اللي هودي قرط اللي هودي قابنا هن نقره بصوت كنا مسترو يا نوروي ملكنا يا بيتنا تجارو أنت نمك كداج ودي قرط باك لبوا كجاكنا كمان نول كمان نول هودي على مقرطو توران ببدل من قر ما بابلي أسقمت يمسل هودي مقرط بمار من ينادق نبال هشك ماتك أرق لاقين يتنقر لاقين يتنقر بس أفالدي صان منافق ودر كوبينا وزوتر مجانك عنده لسم بجا كهونا مودادي كجاكنا لبا قرط اللي هودي كجاكنا لبا قرط اللي هودي قرط اللي هودي كجقريبا كركسان كالنو قنير كفتنا وديا كجنك هزنير برسوا ممكاتين جرسا كفتنات هايالو موددين فقرين كبتنات فقرين كبتنات جاكنو مرابون كاوك ابك دبش السونة دي ميكداش ودي ميكرا دبش كهيدو كراكو جوهت ملي فتا السوا مياز لكلات يلك ودي برتا يلك ودي برتا بس أفوال لي صان منافق تودر كوبينا وزوتر مجانك الدولة سنبجا كهونا مودادي كجاكنا لبا قرط اللي هودي كجاكنا لبا قرط اللي هودي قرط اللي هودي بس أفوال لي صان منافق تودر كوبينا وزوتر مجانك الدولة سنبجا كهونا مودادي كجاكنا لبا قرط اللي هودي كجاكنا لبا قرط اللي هودي قرط اللي هودي
እናመሰግናለን ግርማ ሞገስና ትንሳኤን። ግርማ ሞገስ ቆንጆ ሀገረሰብ ሙዚቃ ከሆኑት ማከለ ጋሽ ወረታውበት ከሆኑ ከስራዎቻቸው መሃል ሀገራችን ኢትዮጵያን በከፍታ ከገለጹበት ቆንጆ ደም ከሚያመቁ ስራዎቻቸው መሃል አንዱን አሳድገሽኛልን ተጫውቶልናል። ግጥምና ዜማ የራሳቸው ነው። ጋሽ ወረታው እንግዲህ ባንሲቆም እንደሚጫወቱ ይታወቃል። ከሱ በማስከተል ደግሞ ትንሳኤ የሙልቀ መለሰን ቆንጆ ስራ ውሃ ወላዌ ከተሰኘው አልበም ላይ ቆንጆ ስራ መርጦ ተጫውቶልናል። እናመሰግናለን ሁለቱንም። ዳኞች አስተያየት እና ነጥብ መስጠት ይችላልላችሁ። እሺ እናመሰግናለን ግርማ ሞገስ በደንብ ያሰብክበትን። ለዛሬ ቀን ደግሞ ደስ የሚል ለሀገር ዜማ ስላመጣልን እግዚአብሔር ይስጥልን። ትይንቱም ደስ ይል ነበር። ከግርግር የበለጠ ዝምታ እና የነበረው ግርግር ሳይሆን ስሜት ነበርና ደስ ይላል። የመጡትን ሰዎች አብሮክ ያሉት ከኋላም ያጀቡ ነበር። አንዳንዴ ይረሱታል በመሃል ጥንቅቅ ያለ ነገር ሲሆን ደስ ይላል። ደስ ባይሆን ቆንጆ ምርጫ ላንተ ደሞ ታይፕ ላንተ አዚያዚያም የሚመች ነገር ነው ያመጣው። ምን ወደውም የሚወደድም ስራ ነው ያመጣው። አንዳንድ ቦታዎች ላይ መጨረሻ አካባቢ በፊትም አንዳንድ ጊዜ ይመጣ ነበር ጥንቅቅ አድርገን ማጨርሰዋቸው ዜማዎች አሉ እስከ እንጥፍጣፊው ድረስና እነሱ ከትንፋሽ ጋር ይሆን ወይ ደግሞ ልማድ ስለነበረ አንዳንድ ይብቅ ማለቱ ይሆን አልገባኝም። ግን ጥንቅቅ አድርገ ያልጨረስካቸው የተወሰኑ ቦታዎች ነበሩ። የተወሰነ ኢንቶኔሽን ነበር የተወሰነ የትንሳኤ ጋር ስመጣ ደግሞ ያንተ በጣም ቆንጆ ምርጫ ሁለታችሁ ምርጫችሁ በቃ ለእናንተ ተፈጥሮ የሚስማማ ነው። በደንብ አውቃችሁታል ታይፓችሁን። በደንብ ዳይናሚክስ ነው መረጋጋት ነው አንተ ጋር ያሉት ኳሊቲዎች ማለት ነው። እነሱን ያዘ ነው ይሄኛውም ዘፈንና አንተ ጋርም ያለው በጣም ጥሩ ስሜት። ግን ወጣ ገባ የሚል የቅኝት ነገር አንዳንዴ የሚመጡ ነበሩ። ታችኛው ላይ አካባቢ አንዳንድ ቦታዎች ላይ አሁን ኢንቶኔሽን ሲባልና ከቀኝት መውጣት ኮምፕሊትሊ ሲባል ይለያያልና አሁን የግርማ ሞገስ ጋር የነበረው ኢንቶኔሽን ነው እዛው አካባቢ ነው ያለው ድምጹ ጋር ወጣል ወጣህም ገብታል ገባህ ማይነት የሚመስሉ ቦታዎች ላይ ሰምቻለሁ። የትንሳኤ ደግሞ አንዳንድ ጋር አንዳንድ ቦታዎች ላይ ኮምፕሊትሊ ከቀኝቱ ውጪ ሆነና ነው ተመልሶ የሚገባው ዘፋፈንና እሱ ደግሞ በጣም እንትን ከስሜትም ውበት ብዙ ነገር ይነጥቃልና ብዙ ነገሮችን ቆንጆም እንደገና ደግሞ ይሄ ባይሆን የሚለውን ያሰብኩኝ ነው። ሁለታችሁንም አንድ ላይ ቀላቀየ ደግሞ እየሰጠ ያለውት ለሁለታችሁም 9750 ስለሰጠው ነው ነጥብ። እግዚአብሔር ይስጥልኝ። እሺ ግርማ ሞገስና ትንሳኤ ሰላም ለእናንተ ይሁን። እንደምን ከረማችሁ? በጣም ቆንጆ። ከግርማ ሞገስ እጀምራለሁ። እንደተባለው ትዕይንቱ ቆንጆ ነው፣ ልብን ይሰውራል። እናት ሀገር እና ልጆቿ ያላቸውን ፍቅር የሰሩት ተዋናዮቹ እና አገርን የሚጠብቁ ያደረካቸው ካራክተር ትዕይንቱ በጣም ቆንጆ ነው። ከሙዚቃውም ጋር የሚሄድ ነው። ወደ አንተ አዘፋፈን ስመጣ እንደተባሉ ለአንተ ይመቻል። ትንሽ ግን የላንቃ ድምጽ ትንሽ እኛ ቀንስ የምንልህን ይሄ ደግሞ የባሰ እንድትጨምርና አግልቶ እንዲታይ ያደረገ የላንቃ ድምጽ ማለት ነው። እና እሱን በትቀንሰው በተቻለ ጥሩ ነበረ። ግን ዘፈኑ ኦሪጅናል ዘፈኑ ላይም በእርግጥ አለ። ግን ያው ከውበት አንግል ስለሆነ ምክርም ሀሳብም የምንሰጠው ውበት ትንሽ ስለሚያጎድል እሱን ነገር ብታስተካክለው ጥሩ ነበረ። ሌላው ደግሞ ኳይሩን ለማለት ስትሞክር ወይም ኳይሩን ሙሉ አላልከው ወይንም ደግሞ ለኳይሮቹ ኃላፊነት አልሰጠህም። የተቆራረጠ ሀሳብ ነበርና ከኦዲየንስ ይልቅ ከኳይሮች ጋር የነበረ ኮኔክሽን ትንሽ ይረብሻል፣ መድረክ ይረብሻል። እሱ አጥነታችሁ ከሆነ በቃ እነሱ ኳይሮቹ የሚሉትን ለኳይሮቹ መስጠት ነው እንጂ አንተ አይደለም እንትን የምትላቸውና ይህን ነገር ውድድር ስለሆነ ለወደፊት ዝግጅት ብታደርግ ጥሩ ነው። በተረፈ አንዳንድ ቦታ የቀኝት ችግር ነበረ፣ ይህም ብታስተካክል ጥሩ ነው። 9750 ትንሳኤ ሲጀምር ለአንተ ሙዚቃው በእርግጥ ዜማውም አዘፋፈኑም ይመቻል፣ ግን ለዳይናሚክስ ለምንለው ነገር የተመቸ ነው። ለምሳሌ አዝማቹ ላይ
አለስለሰህ መጫወትህ በጣም ቆንጆ ነው። ቁጥሩ ላይ ገመናህን ነግረህ የሚለው ግን ኢነርጂ ይፈልግ ነበር። ከዛ በኋላ ያዝማቸው አይነት ጉልበት ሰጠውና ተመሳሳይ የሆነ ነገር ሆነ። ግን የዜማው ይዘት ከነበረበት ኪዎች ለቆ ሬንጁን አስፍቶ ነበረ ቁጥሩ ለት ዜማ ማለት ነው። ግን አንተ ዛው ላይ ያዝማቸውን አይነት ቶን ሰጠውና እሱ ዳይናሚክስ የምንለውን ነገር በጉልህ አያሳይም እና እሱ ክፍተት ነበረው። የሆነ ቦታ ላይ ደግሞ አዝማቹ ላይ ትንሽ እንቀርገው ነበረ። ታውቀዋል? ምንድን ነው? ምን ገጥሞ ነው? ጉንፋን ነው? ምንድን ነው? ነው ምራቅ ነው? ጥሩ ነው። አለመረበሽ ቆንጆ ነው። ግን በግልጽ ያስታውቅ ነበር። እሱም ትንሽ ውበት አጉድሎ ነበረ። ቢሆንም ቆንጆ ነው። 9750 ላንተ። እሺ ግርማና ትንሳኤ፣ ብዙ ሀሳብ ተነሳ። ብዙ ሳልጨምር ነጥቤን ብቻ ላስቀምጥ ለሁለታችሁም 9750። እናመሰግናለን ዳኞች። በመጀመሪያው ዙር ስራዎቻቸውን ያላቀረቡ ሁለት ድምፃውያን፣ ሁለት ተወዳዳሪዎች ይቀሩናል። በቤታችሁ እንዲሁም ደግሞ እዚህ ሆናችሁ ውድድሩን እየተከታተላችሁ ያላችሁት በ8222 ያልተገደበ ድምጻችሁን ለወደዳችሁት ቀጣይ ሳምንት ከምርጥ ስምንቶቹ ጋር ማየት ለምትፈልጉት መላክ ትችላላችሁ። እንቀጥላለን። አሁንም በድጋሚ እንኳን ለ128ኛው የአድዋ ድል በዓል በሰላም አደረሳችሁ። የሰዓቱን ስፖንሰሮች ላስታውሳችሁ፦ ቲቲኬ ኢንዱስትሪ፣ ስካይ ሳሙና፣ ኢት ስዊች፣ ኢትዮ ሄልዝ ኤግዚቢሽንና ኮንግረስ ናቸው። እናመሰግናለን። እንቀጥላለን። ከቆይታ በኋላ ከጥቂት ቆይታ በኋላ ተመልሰን እንገናኛለን።